ሰላም ቤተሰብ ሰላም ናችሁ በያላችሁበት ይዛ እያለን ዛሬ ተከታዩን ክፍል ይዘንላችሁ ቀርበናል። እናንተም ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ በመሆን ተቀላቀሉን። ዛሬ ተከታዩን ክፍል አልቱሪዝም ይዘንላችሁ ቀርበናል ማለት ነው። እንዲሁም ሌሎችም ዲኦንቶሎጂካል እና ቨርቹ ዲቫይን እና ኮማንድ ቲዮሪ የመሳሰሉትን አካተን መጥተናል። ከአልቱሪዝም ስንጀምር አልቱሪዝም ማለት ቲዮሪ ነው። ባለፈውም ኮንሲኩዌንሻሊስት ኦር ቲዮሎጂካል ቲዮሪን አይተን ነበር። ከሱም የቀጠለ ነው። ይሄ ሌላኛው የኖርማቲቪቲክስ ቲዮሪ ነው ማለት ነው። አልቱሪዝም ቲዮሪ ይባላል። አልቱሪዝም ቲዮሪ የሚባለው ባጭሩ አንድን አክሽን ራይትነስ ኦር ሮንግነስ መልካት ምንችለው አንድን አክሽን ራይት ነው ወይም ደግሞ ሮንግ ነው የምንለው አክሴፕትድ ኦር ሌጋል ኦር ሞራሊ ራይት ነው የምንለው ለሌሎች እኛ የሰራነው ስራ ለሌሎች ጥቅም ሲሰጥ ማለት ነው። ከራስ አልፎ ለሌሎች መኖር ማለት ነው። ፐርሰናሊ ያ የሰራው ሰውዬ ድርጊቱን የሰራ ሰውዬ ሊጎዳም ይችላል፣ ግን ሌሎችን የሚጠቅም ከሆነ ማለት ነው። አሁን ምሳሌ አንድ ሰው ንብረቱን ሸጥቶ ለድሆች ቢሰጥ እሱን ለራሱ ምንም ሳያስቀር ማለት ነው። ስለዚህ እሱን ተጎድቷል፣ ሌሎችን ጠቅሟል። አልቱሪዝም ቲዮሪ ማለት ይሄ ማለት ነው። አልቱሪዝም ቲዮሪ ማለት ሞር የሚያደርገው an action is right if the consequences of the action are favorable to all except the actor ለአክተሩ ለሰሪው ላይጠቅም ይችላል፣ ግን ለሁሉም ሰው ይጠቅማል ማለት ነው። ኮንሲኩዌንሱ ለውጤቱን ጥሩ የሚሆነው ለሌሎች ይጠቅም ማለት ነው። ከራሱ አልፎ ለሌሎች ይጠቅም፣ ራሱም ሊጎዳ ይችላል። ቡትለርስ የሚባል ፊሎሶፈር አንዱ የአልቱሪዝም ደጋፊ ነው። argues that we have an inherent psychological capacity to show benevolence to others ለሌሎችን መልካም ዋል ማለት ነው። ቅን አስተሳሰብ ለሌሎች this is called psychological altruism and maintains that at least some of our action are motivated by intrinsic benevolence ማለት ከውስጥ በመነጨ intrinsic በሆነ benevolence የኛን አክሽን ሜጀር ልናደርገው እንችላለን ይላል ማለት ነው። በጎ ከመዋል ጋር በማነጻጸር ማለት በእንትን በማድረግ ማለት ነው። Psychological altruism holds that all human action is necessarily other-centered and other-motivated. ስለዚህ አልቱሪዝም ውስጥ ሳይኮሎጂካልም ስናየው ኤኒ አክሽን ማለት ነው ኤኒ ድርጊት ሞር አክሴፕትድ የሚሆነው ሌሎች ሴንተርድ ሲሆን ከራስ አልፎ ማለት ነው። ለአክተሩን ላይጠቅም ይችላል፣ ሌሎች ሴንተርድ ሌሎችን በሚጠቅም ማለት ነው። ሌሎችን ፎከስ ባደረገው መልኩ ማለት ነው። ሌሎችን ሴንተር ባደረገው መልኩ የሚደረግ ድርጊት ተቀባይነት አለው የሚለው ቲዮሪ አልቱሪዝም ብለን እንጠራዋለን ማለት ነው። አልቱሪዝም አልቱሪስትስ ያን አልቱሪዝም የሚደግፉ ሰዎች ማለት አልቱሪስት አር ፒፕል ሰዎች ናቸው ማለት ነው። so as to increase others people's pleasure ለሌሎችን ደስታ ለሌሎችን ፕሌዠር ለመጨመር ማክሲማይዝ ለማድረግ ደፋ ቀና የሚሉ የአልቱሪዝም ተከታዮች ማለት ነው። they will act for the sake of someone else even if that increase their own pleasure and cause themselves pain ለራሳቸው ፔን የሚያስከትልባቸው ነገር ቢሆን ችግር የሚያመጣባቸው ነገር ቢሆን ሌሎች ደግሞ ፕሌዠራቸው ማክሲማይዝ የሚያደርግላቸው ነገር ሊያደርግ የሚችል ነገር ከሆነ የአክሽን በአልቱሪስቶች እይታ መሰረት በዛ ቲዮሪ መሰረት አክሽኑ ራይት አክሽን ኦር ኢትስ አክሴፕትድ ኦር ኢትስ ሞራሊ ፖሲብል አክሽን ነው ብለው ይወስዱታል ማለት ነው ፍሮም አልቱሪዝም ቲዮሪ። ሌላኛው ቲዮሪ ዲኦንቶሎጂካል ኢቲክስ ኦር ነን ኮንሲኩዌንሻሊስት የቲዮሎጂካል ኢቲክስ ተቃራኒ ማለት ነው። ቲዮሎጂካል ኢቲክስ ጊዜ ወይም ደግሞ ኮንሲኩዌንሻሊስት ቲዮሪ ጊዜ አንድ አክሽን ትክክል የሚሆነው መጨረሻው ሲያምር ነው። ድርጊቱ የፈለገ ነገር ይሁን ድርጊቱ ቢያምርም ባያምርም መጨረሻው ካማረ ይሄን አክሽን ተቀባይነት አለው ብለው ያምናሉ። በተቃራኒው ደግሞ ዲኦንቶሎጂካል ኢቲክስ ወይም ደግሞ ነን ኮንሲኩዌንሻሊስት የሚባሉት ውጤቱ የፈለገ ነገር ቢሆን ቢያምርም ባያምርም ለዛ ድርጊት ተቀባይነት የሚኖረው ፕሮሰሱ ካማረ ነው ማለት ነው። ድርጊቱ ካማረ ነው። ውጤቱ የፈለገም ሆኖ ድርጊቱ ካማረ ዲኦንቶሎጂካል ኢቲክስ ዘንድ ተቀባይነት አለው ማለት ነው። ትክክለኛ ራይት አክሽን ነው ማለት ነው። it is the good outcome of an act which makes it right የአክሽኑን ማለት የአክቱ የራሱ ማለት ነው የራሱ ጥሩነት ጉድነሱን የአክቱን ጉድነት ያን አክሽን ራይት ያደርገዋል ማለት ነው። moral rightness or wrongness is calculated by determining what the extent to which the action promote value such as pleasure አክሽኑ ማለት ስራው ጥሩ ነገር የሚፈጥርልህ ከሆነ ማለት ያ ጥሩ ነገር ፕሌዠር ያለው ስራ ከሆነ ዌል ቢንግ ያለው ስራ ከሆነ ሃፒነስ ያለው ስራ ከሆነ በዲኦንቶሎጂካል ኢቲክስ መሰረት ኢት አክሴፕትድ አክሽን ማለት ራይት አክሽን ማለት ነው።
it refers to us ባጭሩ ምንድነው ማለት ነው the means justify the end የዚህ የዲኦንቶሎጂካል ኤቲክስ ወይም ነን ኮንሲኩዌንሻል ኤቲክስ የሚታወቁበት ይሄ ነው the means justify the end ውጤት የማማር የሚገለጸው ለዛ ድርጊት ኢንዱን መጨረሻ ያማረው ነው ለማለት the means ነው የሚታየው ማለት ነው ፕሮሰሱ ማለት ውስጥ ላይ ያለው አካሄዱ አሰራሩ ነው ማለት ነው የሚታየው ማለት ነው አሰራሩ ካማረ ውጤቱ ቢያምርም ባያምርም ያን አክሽን ዲኦንቶሎጂካል ኤቲክስ ዘንድ ተቀባይነት ያለው አክሽን ነው ማለት በብዙ ኤግዛምፕል ወስዶ ማየት ይቻላል this theory that the rightness or wrongness of moral action is determined at least partly with reference to moral rule of conduct rather than consequence or result of action ከአክሽኑን ውጤት ወይም ሪዛልት ኮንሲኩዌንሱን ይልቅ የተከተልከው ህግ ማለት ነው ያንተን አካሄድ ነው የሚወስነው ማለት ነው የሰራህበት መንገድ ነው የሚወስነው ማለት ነው አክሽኑን ራይት አክሽን አክሴፕት አክሽን ለማለት ማለት ነው ሌላኛው ቲዮሪ the divine command theory ብለን እንጠራዋለን divine command theory ማለት divine ማለት እንደምናውቀው from God ማለት ነው ከፈጣሪ የመጣ ነገር ማለት ነው command theory በዛ ከፈጣሪ በመጣ ትእዛዝ የሚያምን ከሆነ የሚያምኑ ቲዮሪዎች ምን ብለን እንጠራቸዋለን the divine command theory ብለን እንጠራቸዋለን according to one view called the divine command theory ethical principles are simply the commands of God they derive their validity from God commanding them and they means commanded by God without God there would be no universal valid morality ማለት ነው አንድን አክሽን ሞራሊ ራይት ብለን ምንጠራው ሞራሊ አክሴፕትድ ብለን ነው ምንጠራው መች ነው ማለት ነው ከፈጣሪ ትእዛዝ ሲኖረው ከፈጣሪ ዘንድ ኮማንድ የትእዛዝ ሲኖረው ማለት ነው commanded by God commanding God is commanding them ይሄ ድርጊት ራይት ነው ሮንግ ነው because the God commanded us ብለን እንስቶ ማለት ነው አንድ ድርጊት ትክክል ነው ወይም ደግሞ ትክክል አይደለም ምንለው ውጤቱም ወይም ደግሞ ፕሮሰሱን አይተናለም ከፈጣሪ ታዟል ስለዚህ ልክ ነው ከፈጣሪ ተቃራኒ ነው ፈጣሪ ያዘም ስለዚህ ስራው ልክ አይደለም ማለት ነው በዲቫይን ኮማንድ ቲዮሪ አስተሳሰብ መሰረት we can analyze divine command theory into three separate cases በሶስት ከፍለን ማየት እንችላለን morality የማለት rightness or wrongness originate with God ከማን ነው የመነጨው አንድ morality ማለት rightness or wrongness የመነጨው ከማን ነው from God ማለት ከፈጣሪ ነው ማለት ነው moral rightness simply means willed by God አንድን ድርጊት ራይት ነው ለማለት ሞራሊ ራይት ለማለት from God willed በፈጣሪ ፍቃድ ነው ማለት ነው ከፈጣሪ ትእዛዝ ነው ማለት ነው ሞራሊ ሮንግ ማለት ደግሞ ምንድነው ማለት ነው being against the will of God ከፈጣሪ ትእዛዝ ውጭ ከሆነ ያን አክሽን ሞራሊ ሮንግ ብለን እንጠራዋለን ከፈጣሪ በፈጣሪ ትእዛዝ ከሆነ ሞራሊ ራይት ብለን እንጠራዋለን አክሽኑ የሚታየው በስራው በምኑ በፕሮሰሱ ሳይሆን ከፈጣሪ ታዘዘ አልታዘዘ ያልታዘዘ ነገር ከሆነ ሮንግ ነው የታዘዘ ነገር ደግሞ right ነው ማለት ነው because morality essentially is based on divine will not on independently existing reason for action the reason for action አይደለም የስራው የድርጊቱ reason ታይቶ አይደለም ማለት ነው no further reason for action are necessary ምንም አይነት reason ያማረም ቢሆን ተቀባይነት የለውም በዲቫይን ኮማንድ ቲዮሪ ማለት ነው የራሱ የሆነ ፕሮብሌም አለው በዲቫይን ኮማንድ ቲዮሪ ለምሳሌ ዲቫይን ኮማንድ ቲዮሪ would seem to make the attribution of goodness to God redundant ማለት ነው ፍጹም በቃ አንድን ስራ ማለት ነው አንድን ድርጊት ልክ ነው ለማለት ጉድነሱ የሚገለጸው በጎድ redundant ሲሆን ነው ማለት ነው that it seems to make morality into some things arbitrary ፍጹም እንደሆነ ማለት ነው if God's decree is the sole arbiter of right and wrong it would seem to be logically possible for such heinous acts as rape killing of the innocent for the offense and the logically ማለት ነው ስለዚህ አንድን ድርጊት right or accepted ብለን ምንጠራው is logically possible ማለት ነው logically possible ከሆነ for example በዚህ በዲቫይን ኮማንድ ቲዮሪ መሰረት for example as rape or killing of the innocent or for the offense of it ምሳሌ በጎድ ከጎድ የታዘዘ ነገር ከሆነ አክሽኑን ትክክል ነው ይሆናል ማለት ነው even if it is a heinous act በጣም አሰቃቂ ወይም ደግሞ ዘግናኝ ተግባር ቢሆኑም ከዲቫይን ተቀባይነት ከዲቫይን ኮማንድ መሰረት ከሆነ ራይት ስለሚሆን በዚህ ደረጃ እንደ ፕሮብሌም ሊነሳበት ይችላል ማለት ነው and arbitrary cruelty to become morally good actions if God suddenly decide to command us to do this thing
ይህን ድርጊት እንድንፈጽም በጎድ ብንታዘዝ አክሽኑን ሞራሊቲ ራይትስ ብለን ልንጠራቸው። ስለዚህ ይህን ክሩኤልቲ የሆነ አክሽን ስለሆነ ማለት ነው። ሌላኛው ቲዮሪ ራይት ቲዮሪ ብለን እንጠራዋለን። most generally a right is a justified claim against another person's behavior such as may right to not be harmed by you። ቅድም ካየናቸው ቲዮሪ መሰረት ይህም የራይት ቲዮሪ አንዱ የኢቲካል ቲዮሪ ፓርት ሲሆን ራይት ቲዮሪ ሞር ፎከስድ የሚያደርገው አንድ ሰው ራይት አለው ማለት ለሌላኛው ደግሞ ዲዩቲ ነው ማለት ነው። ከዚህ አንፃር ይታያል ማለት ነው። የአንዱ ራይት ለሌላኛው ደግሞ ዲዩቲ። ስለዚህ ራይት ኦፍ ዋን ፐርሰን ኢዝ ዘ ዲዩቲ ኦፍ ዘ አዘር ፐርሰን በዚህ ነው የሚያምኑት ማለት ነው። አንድን ራይቱን የፐርሰን ኤ ራይት የፐርሰን ቢ ደግሞ ዲዩቲ ነው ያ ነገር ሊፈጽምለት። ይህ እንደ ቲዮሪ ይወስዳል ማለት ነው። it has its own futures. Just first, rights are naturally so far they are not invented or created. የተፈጠረም ነገር አይደለም ከመንግስትም የሚሰጥ ነገር አለ ማለት ነው። ይህ አንድ የራይት ቲዮሪ ፓርት ነው። አንድ አሶሺየት የሚደረግ ነገር ነው። ሰከንድ they are universals ማለት ሁለገብ ናቸው ማለት ነው። ሁሉም ሀገር ላይ ኤቭሪ ካንትሪ ላይ ያለ ነገር ነው ራይት ሲነሳ ማለት ነው። they are equal for every people ማለት ነው። for all people irrespective of ያለ gender or its race or handicap consider ሳይደረግ for every person equal የሚሰጥ ነገር ነው ማለት ነው። ይሄ ራይት ፎር ደግሞ they are inalienable or ደግሞ የማይጣስ የማይገረሰስ መብት ነው ማለት ነው። ስለዚህ ራይት ቲዮሪ ሞር ፎከስ የሚያደርጉት የአንዱን መብት ሌላው ግዴታ ነው ማለት ነው። ከዚህ ጋር ልናያይዘው እንችላለን ማለት ነው። ሌላኛው ሞር ሰፖርት ዲኦንቶሎጂካል ኤቲክስ ሰፖርት ከሚያደርጉት ውስጥ አንዱ ካንት ነው። ካንት ከዲኦንቶሎጂካል ኤቲክስን ሞር ሰፖርት የሚያደርግ ነው ማለት ነው። ካንት ይባላል። this is a German philosopher from 1724 up to 1804 is identified with the moral theory known as deontology። ምንድን ያለው ካንት was admittedly opposed ጽኑ በፍጹም ነው የተቃወመው። ምን የሚለው ቃል የኮንስቲቱሽናሊስት ማለት ነው። say that the outcome of an action could determine its moral worth። ውጤቱን ተግባሩን አይገልጽም። ውጤቱ ካማረ በቲዮሎጂ መሰረት ውጤቱ ካማረ ተግባሩን ያማረ ነው ማለት ነው። ተቀባይነት ያለው ነበር ያን ነው። ካንት ግን ይሄን ተቀባይነት የለውም። ውጤቱን አይተን ድርጊቱን ሞራል ወርዝነቱን ልንገልጽ አንችልም የሚል የዲኦንቶሎጂ ደጋፊ ደግሞ የቲዮሎጂ ደግሞ አንቲ ቲዮሎጂ ካልቸሪ ነበር ማለት ነው። ሌላኛው ደግሞ ከዚህ ከቲዮሪዎች ውስጥ አንዱ ምንድነው ማለት ነው ቨርቹ ኢቲክስ ማለት ነው። ቨርቹ ኢቲክስ ቻሌንጂንግ ዘ አዲኩዌሲ ኦፍ ሩል ቤዝድ ቲዮሪስ። ቨርቹ ኢቲክስ ማለት ደግነት ወይም ደግሞ ጥሩነት ማለት ነው። ጉድነት ከሚለው ነገር ማለት ነው። አይዘር ሩል ተከትለን አይዘር ደግሞ መጨረሻውን አይተን አይዘር ደግሞ ፕሮሰሱን አይተን ብቻ ሳይሆን ቨርቹ ማካተት አለብን ማለት ነው። በድርጊታችን ውስጥ ቨርቹ ሊኖረው ይገባል የሚል እንደ ቲዮሪ ይነሳል ማለት ነው። ከሌሎችም አንፃር ማለት ነው ዲስቲንግዊሽ ለማድረግ አሁን it is challenges the advocacy of rule based theory ማለት በህግ የተመረኮዘ ሳይሆን የኛም ተጨማሪ ቨርቹ ሊኖረን ይገባል፣ ደግነት ሊኖረን ይገባል። ለዛ ስራ ላይ በቅንነት የተሰራ ሊሆን ይገባል ማለት ነው። it is a technical term in contemporary western analytical moral philosophy used to distinguish normative ethical theory focused on the virtue or moral characters from others such as deontology or contractarianisms and constitutionalism። ከነዚህ አንፃር በውጤት የተመረኮዘ ሊሆን ይችላል ወይ ከፈጣሪ ኮማንድ ሊሆን ይችላል ኦር ደግሞ በፕሮሰሱ ማለት በአካሄዱ ሊሆን ይችላል። ከነዚህ ጋር ተመርኩዞ ቨርቹ ኢቲክስ እንደ አንድ ዲስቲንግዊሽ ሊደረግ ይገባል ማለት እንደ አንድ ቲዮሪ ሊወሰድ ነው። ሌሎችን ላይ መግባት ያለበት ነገር እንደመሆኑ ያሳያል ማለት ነው። ስለዚህ ለዛሬው በዚሁ እናብቃና ተከታዩን ክፍል በሌላ ጊዜ ይዘንላችሁ እንቀርባለን። እናንተም እስከዛ ደህና ቆዩ። ቻው ቻው።